ሰላም ተማሪዎች እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ ኤንድ ሼር በማድረግ እንድትጀምሩ በትህትና እንጠይቃለን። ዛሬ የምናየው ፊዚክስ ነው። እዚህ አካባቢ ስለደረሳችሁ ስለመሰለኝ ከዚህ እንጀምራለን። ዩኒት 3 ኤላስቲሲቲ ኤንድ ስታቲክ ኢኩሊብሪየም ኦፍ ሪጅድ ቦዲ ይላል። ከኢንትሮዳክሽን ጀምረን እናያለን። Introduction. In the grade 9 physics በ9ኛው ክፍል የፊዚክስ መጽሐፋችሁ you study the effect of force on the body to produce displacement ስለ ፎርስ ያለውን ተጽዕኖ effect means ተጽዕኖ በአንድ አካል ላይ to produce displacement ለመፍጠር ወይም ፕሮዲዩስ ለማድረግ ማለት ነው። መፍጠር ወይም ደግሞ ፕሮዲዩስ ማለት ፕሮዳክት ውጤት ማለት ውጤት ለማምጣት ዲስፕሌስመንትን ለማምጣት ፎርስ በአንድ አካል ላይ ኢፌክት ወይም ተጽዕኖ ሲፈጥር ነው ማለት። ለምሳሌ አንድ ኳስ ወደ ጎል ወይም ደግሞ ካለችበት ለምሳሌ አንድ ኳስ ቁጭ ብላለች ብንል ያቺ ኳስ ሙቭ ለማድረግ ለመንቀሳቀስ የግድ ፎርስ አፕላይድ ያስፈልጋታል ማለት ነው። ስለዚህ በእግራችን ስንመታት ኤክስተርናል ፎርስ ወይም የራሳችንን ፎርስ ምን አደረግን ማለት ነው በዛች ኳስ ላይ ያሳረፍን ማለት ነው። ስለዚህ ስንመታት ፎርስ ስላሳረፍንባት ፎርሷ ምን ትሆናለች? ዲስፕሌስ ትሆናለች ማለት ትንቀሳቀሳለች። ያን ነው። ሌላው the force applied on the object may also change its shape or size አንድ ፎርስ በአንድ ኦብጀክት ላይ ፎርስ አፕላይ ስናደርግ በሆነ እቃ ላይ የሆነ ፎርስ ስንጨምር የዛ እቃ ሸፑ ቅርጹ ማለት ነው ኦር ሳይዙ መጠኑ ይቀየራል እንደሚቀየር አይተናል ነው። ለምሳሌ ይሄን በመውሰድ ትችላላችሁ። ለምሳሌ አንድ ኤግዛምፕል መውሰድ እንችላለን። ለምሳሌ አንድ ወረቀት ይዛችሁ በእጃችሁ አንድ ወረቀት ይዛችሁ በሁለት እጃችሁ አንድ ወረቀት ይዛችሁ ለሁለት ስንጥቅ ካረጋችሁት ምን ሆነ ማለት ነው? this is changing of shape ሸፑን ይቀይራል ማለት። ለምሳሌ ዲያጎናል ብትቆርጡት መጀመሪያ 4 ማዕዘን ነበረ ሸፑ፣ አሁን ግን ወደ 3 ማዕዘን ወይም ደግሞ ወደ ሌላ ቅርጽ ይቀየራል ማለት ነው። ሸፕ ቼንጅ ማለት ነው። ሳይዙ it is decrease ያደርጋል ማለት ነው። ፊት የነበረው ሌንግዝ ፊት የነበረው ዊድዝ ያጣል ማለት ነው። ይህ ነው some objects look at እዚህ ጋር ያለ ነው። some objects regain their original shape and size. Some objects, that is, look at this. Some objects regain. The word regain means የራሱን የመጀመሪያ ኦሪጂናል ሼፕን ያመጣል ማለት። some objects የሚያመጡ አሉ ሼፓቸውና ሳይዛቸውን የመጀመሪያውን ተመልሰው የሚሆኑ አሉ። where መቼ where others are not ሌሎች ደግሞ የማያመጡ አሉ። ምንድነው? የሆነ ፎርስ አፕላይ ካደረግንባቸው በኋላ የራሳቸውን ያን ፎርስ ስናስወግድላቸው ወይም ስንለቀው ፎርሱን ስናስወግደው ሪሙቭድ ስናደርገው የኦብጀክቱ የፊቱን ሼፕ እና የፊቱን ሳይዝ ይመለሳል ማለት ነው። ለምሳሌ ቅድም የወሰድነው ኤግዛምፕል መውሰድ ትችላላችሁ። ወረቀት whereas others are not ነው የሚለው ሌሎች ደግሞ አይመለሱም ነው። ለምሳሌ ወረቀትን የቅድሙ ወረቀት ስትቀዱት ስንቀደው እጃችን ይዘን ነው በእጃችን ስንጥቅ ስናደርገው። ስለዚህ ስንጥቅ የምናደርግበት ፎርስ ሪሙቭድ ብናስወግድለት ብንተወው ራሱ የመጀመሪያውን ቅርጽ ሊይዝልን አይችልም ማለት that is whereas others do not ማለት ሌሎች ወደ መጀመሪያ ሸፓቸውና ሳይዛቸው አይመለሱም። ነገር ግን ራበር ወይም ፕላስቲክ የብር ላስቲኮችን መውሰድ እንችላለን። የብር ላስቲኮች አሉ። የብር ላስቲኮች በሁለት ጣታችሁ እንዲያርጋችሁ ውጥር ብታደርጉት እና ከወጠራችሁት በኋላ ልቅቅ ብታደርጉት የመጀመሪያውን ቅርጽ ይዞ ይመለሳል እና ሳይዙን ይዞ ይመለሳል ማለት ያ ነው። such behaviors of object depend on the microscopic structure of the material is called elasticity and plasticity እንላቸዋለን ማለት ነው። እነዚህን ወደ መጀመሪያ ወይም ደግሞ ፎርስ አፕላይድ ካረግንባቸው በኋላ ዲፎርም ያደርጋሉ። ሳይዛቸውና ሸፓቸውን ይቀየራሉ። ከቀየሩ በኋላ
ያን ዲፎርም እንዲያደርጉ ያደረጋቸውን ፎርስ ሪሙቭድ ካደረግነው ካስወገድነው በኋላ ለምሳሌ ፕላስቲክ በእጃችሁ ውስጥ ወጥሩት እጃችሁን ፎርሱን አፕላይ ያደረገው ግን አፕላይ ያደረጋችሁ የእጃችሁን ፎርስ ስብስብ ብታረጉት ብታስወግዱት የመጀመሪያውን ቅርጽ ይዞ ይመለሳል ማለት ነው። የመጀመሪያውን ቅርጽ ይዞ የሚመለሱት ፕሮፐርቲያቸው ምን ይባላሉ? እነዚህ ማቴሪያል ፕሮፐርቲያቸው ኢላስቲክሲቲ ፕሮፐርቲ ያላቸው ማለት ነው። ነገር ግን ወረቀቱ ሲቀደው የቀደርንበትን ፓወር ወይም የቀደርንበትን ፎርስ ብናስወግድለትም ያንን የመጀመሪያውን ሼፕ ይዞ የማይመለሰው ወይም ሳይዙን ይዞ የማይመለሰው ወረቀቱ ለምሳሌ ፕላስቲክሲቲ ማቴሪያል በመባል ይጠራል ማለት ነው። this is elasticity and plasticity elasticity ወደ ኦሪጂናላቸው ሼፕ እና ሳይዛቸው የሚመለሱ ማቴሪያል ናቸው። ፕላስቲክሲቲ ደግሞ የማይመለሱ ማለት ነው። In this unit you will learn about the topic related to elasticity and plasticity. ስለምን learn about the topic related to elasticity, plasticity and static equilibrium of rigid body የሚለውን የምናይ ይሆናል ማለት ነው። This is the introduction about this topic. Then let us go. What is elasticity and plasticity? Elasticity ማለት ምንድን ነው? ፕላስቲክሲቲ ምንድን ነው የሚለውን አንድ ባንድ እያነበብን እናብራራለን። በአጭሩ elasticity means elasticity ብሎ ማለት ምን ማለት ነው? This is elasticity, this is plasticity. Then elasticity ብሎ ማለት this is for example of this is elasticity of example ይሄ ነው። ለምሳሌ ይሄን ስፕሪንግ በሁለት ጣታችሁ ወይም ደግሞ ከታች አንድ እጃችሁ ከላይ አንድ እጃችሁ ይዛችሁ በዚህ በምታዩት መሰረት በዚች እና በዚች እጃችሁን አስገብታችሁ ሳብ ብታረጉት ትንሽዬ ማለት ስሞል የሆነ ፎርስ አፕላይ ብታደርጉበት ልጥጥ ይላል። ነገር ግን ያን አፕላይ ያደረጋችሁትን ፎርስ ብትለቁት ወደ መጀመሪያው ቅርጽ ይመለሳል። ይሄ ኢላስቲክ ሲቲ ብለን እንወስደዋለን ማለት ነው። አለበለዚያ እቺ በብር ፕላስቲክ መወሰድ ትችላላችሁ። this is elasticity ፕሮፐርቲ ያላቸው ናቸው። ነገር ግን ፕላስቲሲቲ ፕሮፐርቲ ያላቸው ለምሳሌ ምስማርን እዚህ ጋር ያለላችሁ ይሄ ሚስማር ይሄ ማለት this is ፕላስቲሲቲ ፕሮፐርቲ ነው ያለው። በመዶሻ ብትመቱት ሚስማሩን ያ አፕላይ ያደረጋችሁት ፎርስ ሚስማሩ ላይ ሲያልፍ ሚስማሩ ልምጥ ይላል ማለት ነው። then ሚስማሩ ልምጥ ሲል ፎርሙ ወይም ደግሞ ሼፑ ዲፎርም ሆነ ማለት ቀየረ፣ ሳይዙን ተቀየረ። ሳይዝ ማለት የነበረው ርዝማን ወደዚህ ጥር አለ ማለት ነው። ሼፑ ማለት ደግሞ ቀጥ ያለ የነበረው ጎባጣ ሆነ ማለት ነው። ይሄንን መዶሻ ብናነሳለት ሚስማሩ በራሱ ማለት ነው በራሱ ዝም ብሎ ወደ መጀመሪያው ቅርጽና ሳይዝ ይመለሳል ወይ ነው? አይመለስም ማለት ነው። ስለዚህ ይሄ ፕላስቲክሲቲ ይባላል፣ የማይመለሱት ማለት ነው። እስቲ እያነበብን እናብራራ። Elasticity and plasticity. We start from this. A solid has a definite shape and size. እንጠራላችሁ ሶሊድ ብለን እንጠራ የምንችለው አንድ አካል ሼፑ እና ሳይዙ ዲፋናይት ማለት የራሱ የሆነ ሼፕ ያለውና የራሱ የሆነ ሳይዝ ያለው ማለት ነው። In order to change or deform ማለት ተመሳሳይ ናቸው። የሚቀይረው the shape or the size of the body, a force is required. When in order to change አንድን ሼፕ ወይም ሳይዝ የሶሊዱን ማለት ነው የሶሊዱን ፓርቲክል ሼፑና ሳይዙን ለመቀየር force is what required ማለት ነው። the force is required force ያስፈልገናል ማለት ነው። if you stretch a helical spring shown in the figure 3.1 it is stretch if you stretch means ብትለጥጡት ማለት ነው። ስፕሪንጉን በፊገር 3.1 ላይ ያለውን ማለት ነው ብትለጥጡት this 3.1 ፊገር then ይሄን when you stretch ብናደርገው ከዚህ አንድ ሰው ቢስበው ከዚህ ደግሞ ሌላ ሰው ቢስበው ማለት ነው። አሊያም እናንተ በሁለት እጃችሁ አንድ እጃችሁን እዚህ ጋር አንድ እጃችሁን ደግሞ እዚህ ጋር ብናደርገው አንድ እጃችን እዚህ ጋር አንድ እጃችን እዚህ ጋር ግን ስትሬች ብናደርገው ብንስበው ማለት ነው ብንወጥረው ምን ይሆናል?
then by gently pulling its end ማለትም ወደ ኢንድ ወይም ወደ መጨረሻው ላት ሚንስ ያችን ይዛችሁ ብትጎትቱት ማለት ነው the length of the spring increase slightly ምንድነው የሚጨምረው the length of the spring is slightly increase ያደርጋል ማለት ነው በትንሹ ምን ያደርጋል ይጨምራል ማለት ነው slightly ነው ማለት ነው የሚጨምረው this ትንሽዬ ይጨምራል when you leave the end of the spring that is መወጠራችሁን ብትለቁት ማለት ነው leave መወጠራችሁን ብትተውት it regains its original size and shapes it regain የመጀመሪያውን ሳይዝ መያዙን ይቀጥላል ማለት ነው it regains the original size ማለት ነው የመጀመሪያውን ሳይዝ እንዲህ የመጀመሪያ እንዲህ የነበረችውን ቅርጽ እዚህ ጋር እንዲህ የነበረችውን ቅርጽ ይዞ ምን ይላል ማለት ነው ይቀጥላል ወይም ወደ እዚህኛው ቅርጽ ይመለሳል ማለት ነው the same is true for rubber shown in the figure 3.2 ይሄንም እና ይሄ ተመሳሳይ ባህሪ ነው ያላቸው this is elasticity property ማለት ነው ወጥራችሁ ብትለቋቸው ወደ ኦሪጂናል ሼፓቸው ይመለሳሉ ማለት ነው when the force is applied to the rubber means this is ፕላስቲኳ ማለት ነው የብር ላስቲኳ ላይ እቺ በእጁ ወጥሮ ያላት ማለት ነው it is stretch when you apply when the force is applied to the rubber ላይ ወይም የብር ማስያዣዋ ላይ በጣታችሁ ፎርስ አፕላይ ብታደርጉበት it is stretch ይለጠጣል and if the force is removed ፎርሱ ከተወገደ ወይም removed ካደረግነው when the force is removed ፎርሱ ሲወገድ ማለት ነው when it is the force is removed በሚወገድበት ጊዜ ማለት እጃችሁ መወጠሩን በሚያቆምበት ጊዜ it restores to the original position restore and regains are the same words ማለት ነው this is restore ወይም ደግሞ return ማለት ነው ወደ ኦሪጂናል ፖዚሽኑ ይመለሳል ማለት ነው የትኛው this is እቺ ማለት ነው የብር ማስያዣዋ እቺ ማለት ነው በእጃችን ወጥረን ስንይዛት ስትሬች ታደርጋለች ትለጠጣለች ነገር ግን መወጠራችን በምንተውበት ጊዜ በመለቅበት ጊዜ ወደ ኦሪጂናል ወይም ወደ መጀመሪያ ቅርጿና መጠኗ ትመለሳለች ማለት ነው okay but if the external force applied on the again if the external force applied on the solid material is large enough to permanently deform as shown in the figure 3.3 it cannot regain its original shape ነገር ግን አንዳንድ ማቴሪያሎች አሉ ነው ኤክስተርናል ፎርስ አፕላይድ በመናደርግባቸው ጊዜ when the external force are applied ስናደርግባቸው the solid material is large enough to permanently deform ይሆናሉ permanent means በቋሚነት ቅርጻቸው እንደተቀየረ ይቆያል ማለት ነው ለምሳሌ ፊገር 3.3 እንደምትመለከቱት it cannot regain its original shape ወደ መጀመሪያቸው ቅርጽ አይመለሱም ሊመለሱ አይችሉም ለምሳሌ these figures we can see this ይሄ አንድ ሰው ሚስማር በመዶሻ ቢመታ ወይም ጨት ላይ ማለት አንዳንዴ ይገባል ያ በስትሬስ ስንመታው ማለት ነገር ግን ስናጣመመው ልንስተው እንችላለን ዳሩ ላይ ልንመታው እንችላለን በሚጣመምበት ጊዜ ነው እዚህ ጋር የምናየው በመዶሻ ስንመታው ፎርስ አፕላይድ አደረግንበት ማለት ነው then the force applied ካደረግን በኋላ ሚስማሩ ምን ይሆናል it deform or change ያደርጋል ማለት ነው ሼፑ ዲፎርም ያደርጋል ይቀይራል ማለት ነው ስለዚህ ነገር ግን ይሄንን የአፕላይ ያደረግነው ፎርስ ወይም መዶሻውን ከሚስማሩ ላይ ስናነሳለት ሚስማሩ ወደ መጀመሪያው ቅርጽና ሳይዝ ሊመለስ አይችልም ማለት ነው this is ይሄንን ነው 3.3 ፊገር ያገኛል ነው ማለት ነው then the property of body by virtue of which it tends to regain its original size and shape when the applied force is removed when
the applied force is removed. applied force removed ከሆነ በኋላ ማለት ነው። when the applied force is removed applied force removed ከሆነ በኋላ ወደ ኦሪጂናል ሼፓቸው የሚመለስ ከሆነ ሪጌን የሚመለስ ከሆነ ማለት ነው። ወደ ኦሪጂናል ሼፓቸው እና ሳይዛቸው ፎርሱን ስንከላው ማለት ነው። ለምሳሌ ፕላስቲኩን ወጥረናል። የወጠርነውን አፕላይ እጃችን ስለወጠርን ፎርስ አፕላይ ያደረግነው የእጃችን መወጠራችን ብንተወው ወደ ኦሪጂናል ሼፑ ይመለሳል። ዜን ይህ መመለሳቸው is known as ምን ተብሎ ይጠራል? it is elasticity። ይህ ባህሪያቸውን ይባላል elasticity property ይባላል። the property is elasticity property ብለን እንጠራዋለን ማለት ነው። and deformation cause is known as elastic deformation ይባላል ማለት ነው። this is elastic deformation በመባል ይጠራል ማለት ነው። ዲፎርሜሽን ወይም ቼንጅ ምን ይባላል? elastic deformation ይባላል። however if you apply the force to the lump of putty or mud ለምሳሌ lump of putty means ለምሳሌ የመስተዋት ማላጠቂያ የሚመስል ማስቲካን የሚመስል ነገር አለ እሱ ወይም ማድ ማለት ደግሞ ጭቃ ማለት ነው። እሱ ላይ they have no gross tendency to regain their previous shape ማለት previous means original ማለት በፊት የነበራቸውን ሼፕ ምን ያደርጉ it is no gross tendency to regain their previous shape ማለት ወደ መጀመሪያ ቅርጻቸው ሊመለሱ አይችሉም ወይም የመመለስ ቴንደንሲ አቅም የላቸውም ማለት ነው። then ለምሳሌ ጭቃ በእጃችሁ ይዛችሁ ጭፍልቅ ብታደርጉት ጭፍልቅ ያደርጋችሁት እናንተ እጃችሁን እዛ ላይ ስላሳረፋችሁ ነው ፎርስ አፕ ላይ እጃችሁን ከጭቃው ላይ ብታነሱት ጭቃው ተመልሶ ወደ ነበረበት ይመለሳል ወይም ወደ ነበረበት ቅርጽ ይመለሳል አይመለስም ማለት ነው። such substances are called እነዚህ ሰብስታንስ ምን ተብለው ይጠራሉ? it is plastic ሰብስታንሶች ፕላስቲክ የቅድሞችም ሰብስታንሶች ምን ተብለው ይጠራሉ? it is elastic but the property ባህሪያቸው ግን ምን ተብሎ ይጠራል? it is plasticity ይባላሉ ማለት ነው። the property is plasticity. it's putty and muds are closely to the idea of plastic ይባላሉ ማለት ነው። then the elastic behaviors of material play an important role in the engineering design ይሄ elastic behavior ያላቸው ማቴሪያሎች በኢንጂነሪንግ ዲዛይን ጊዜ ጥቅሞች ይሰጣሉ ማለት ነው። for example while designing a building ለምሳሌ ቢልዲንጎችን ወይም ደግሞ ህንጻዎችን በሚገነቡበት ጊዜ ዲዛይን በሚያደርጉበት ጊዜ እና በሚገነቡበት ጊዜ knowledge of elastic property of material like ለምሳሌ it is elastic property ያላቸው like steel ለምሳሌ ብረቶች concrete it is essential ጠቀሜታ አላቸው ማለት ነው። the same is true in the design of bridge automobile roadways ብዙ ኢላስቲክ ፕሮፐርቲ ያላቸው ብዙ ጥቅሞች አላቸው ማለት ነው። አንደኛ ለምሳሌ ዲዛይኒንግ ቢልዲንጎችን ወይም ህንጻዎችን ስንገነባ ሁለተኛ ለምሳሌ ብሪጅ ዲዛይኒንግ ኦር ዲዛይን ኦፍ ብሪጅ ድልድዮችን በምንገነባበት ጊዜ አውቶሞቢሎችን እንዲሁም ሮድ ዌይስ በምንገነባበት ጊዜ ማለት ነው። ለምሳሌ ህንጻዎች በሚገነባበት ጊዜ የተለያዩ ጥቅሞችን እንደሚሰጡ አንድ ኤግዛምፕል ለምሳሌ እንውሰድ ዲዛይኒንግ ኦፍ ብሪጅ የሚለው ማለት ነው። ለምሳሌ ድልድዮች ላይ እነዚህ ማቴሪያሎች ኢላስቲክ የሆነ ማቴሪያል መጠቀማችን ለምሳሌ ጦርነት በሚሆንበት ጊዜ ድልድዮች ይፈርሳሉ። ድልድዮች ሲፈርሱ ጊዜያዊ የሆነ ድልድይ ያስፈልገናል ማለት ነው። ያ ድልድይ ደግሞ ምን ሆነ አለበት? ኢላስቲሲቲ ፕሮፐርቲ መያዝ አለበት። አትሊስት መተጣጠፍ መቻል አለበት ማለት ነው። ስንፈልግ እንዘረጋዋለን ስንፈልግ ደግሞ እናጥፈዋለን ማለት ነው። ኢላስቲሲቲ የመተጣጠፍ ባህሪ ያላቸው ማለት ነው። ተዘርግተው ስትሬች ነው ከዛ ሪጌን ኦፍ ሼፕ የራሳቸውን ሼፕ
የመያዝ ባህሪ ያላቸው ማለት ነው። ስለዚህ በጦርነት ጊዜ ለምሳሌ ተጣጣፊ የሆነ ብሪጅን መጠቀም እንችላለን ማለት ነው። this is the property uses of ኢላስቲሲቲ ፕሮፐርቲ በመጠቀም ለጥቅም ማዋል እንችላለን ማለት ነው። ኦኬ key concept. When you see the key concept, deformation means what? Deformation ማለት ምን ማለት ነው? Deformation is change of shape or size of an object ማለት ነው። ዲፎርሜሽን ማለት ባጭሩ ለውጥ ማለት ነው። ቼንጅ ነው። ምን ነው ቼንጅ የሚያደርገው? ሼፑና ሳይዙ የአንድ ኦብጀክት ሼፕ ቅርጹ ወይም ደግሞ ሳይዝ መጠኑ ቼንጅ ማድረግ መቀየር ምን ይባላል? ዲፎርሜሽን ይባላል። ኢላስቲሲቲ ኦር ኢላስቲክ ዲፎርሜሽን ብለን የምንጠራው ግን ኢዝ ኢሪቨርሲብል ዲፎርሜሽን ሊመለስ የሚችል ለውጥ ነው ማለት ነው። ሪቨርሲብል ሚንስ መመለስ የሚችል ማለት ነው። ኢት ኢዝ ኢሪቨርሲብል ዲፎርሜሽን when an external force that cause of deformation are removed ኤክስተርናል ፎርሱ የጨመርነውን ለመለወጥ ምክንያት የሆነውን ፎርስ የጨመርነውን ያን ሪሙቭድ ስናደርገው ስናስወግደው ማለት ነው it regains its original shape ወደ ኦሪጂናል ሼፑ የሚመለስ ማለት ነው። ወደ ኦሪጂናል ሼፑ መመለስ የሚችል ከሆነ ዲፎርሜሽን ምን ይባላል ማለት ነው? ኢላስቲክ ዲፎርሜሽን ማለት ነው። ሪቨርሲብል ዲፎርሜሽን ሲምፕሊ ማለት ለውጡ ሊመለስ የሚችል ማለት ነው። ኦሪጂናል ሼፑን ሊያገኝ እና ሳይዙን ሊያገኝ የሚችል ኢላስቲክ ዲፎርሜሽን ይባላል። ፕላስቲክ ዲፎርሜሽን ደግሞ የዚህ ተቃራኒ ማለት ነው። የኢላስቲክ ዲፎርሜሽን ተቃራኒ ማለት ነው። ፕላስቲክ ዲፎርሜሽን is non-reversible change of the shape in response to applied external force የቅድሙ ተቃራኒ ማለት ነው። ኢላስቲክ ዲፎርሜሽን ሪቨርሲብል ዲፎርሜሽን ነው። ወደ ነበረበት መመለስ የሚችል ሪቨርሲብል ማለት መመለስ የሚችል ማለት ነው። ፕላስቲክ ዲፎርሜሽን is non-reversible የማይመለስ ማለት ነው። ወደ ምኑ ወደ መጀመሪያው ሼፕ እና ወደ መጀመሪያው ሳይዝ ሊመለስ የማይችል መቼ when an applied external forces are removed ስናደርገው ስናስወግደው ኤክስተርናል ፎርሱን ስናስወግደው ወደ መጀመሪያ ሼፑ መመለስ የሚችል ከሆነ ኢላስቲክ ዲፎርሜሽን መመለስ የማይችል ከሆነ ፕላስቲክ ዲፎርሜሽን ይባላሉ ማለት ነው። when it comes to activity 3.1 by using your two fingers የራሳችሁ ሁለት ጣቶችን በመጠቀም if you apply small force ትንሽዬ ፎርስ አፕላይ ብታደርጉበት to the steel wire spring in the figure 3.2 ለምሳሌ ልክ ፊገር 3.2 ላይ እንደምትመለከቱት ዲጋ ማለት ነው። ፊገር 3.2 this is the figure 3.2 look show this is the figure 3.2 it is ያለው ግን ምንድነው ጥያቄው? the figure 3.2 ነው ያለው። this is figure 3.2 ምን አለው? steel wire spring ነው ያለው። this steel wire spring አይደለም figure 3.2 steel wire spring ያለው figure 3.1 look the figure 3.1 this is steel wire spring ያው 3.2 ሆነ 3.1 ይሄንን አክቲቪቲ መስራት ይጠቅማል። እሺ እዚህ ጋር ተጠቀመው እዚህ ጋር ለምሳሌ ሁለት ጣታችሁን አንድ ጣታችሁን በዚህ አንድ ጣታችሁን በዚህ አንድ እጃችሁን በዚህ አንድ እጃችሁን በዚህ ይዛችሁ ማለት የሆነ ፎርስ ስሞል ትንሽ የሆነ ፎርስ አፕላይ ብታደርጉ ነው የሚለው። ከዛ ካደረጋችሁ በኋላ ሪሊዝ ብታደርጉት ብትለቁት ማለት ሪሊዝ ሚንስ መልቀቅ ማለት ብትለቁት does the spring regain its shape የመጀመሪያ ሼፑን ያገኛልን? ይሄ የሱ ትሩ ነው። ምክንያቱም ቼክ ማድረግ ትችላላችሁ። ትንሽ ፎርስ አፕላይ ካደረግበት የመጀመሪያ ሼፑን ይዞ ይመለሳል ማለት ነው። ቀጣዩ ጥያቄ ግን ምን ያህል apply a large force the force is what large ብዙ ፎርሶች ማለት ነው። ብዙ ፎርስ ማለት ነው until it makes straight line
ልክ ስትሬት ላይን እስኪሰራ ድረስ ስፕሪንጉን ብትለጥጡት ነው። what do you observe? ምን ታያላችሁ? ስፕሪንጉን በእጃችሁ ይዛችሁ ልክ ስትሬት ላይን ወይም ቀጥ ያለ መስመር እስኪሰራ ድረስ ብትለጥጡትና ከዛ ብትለቁት ወደ መጀመሪያ ሸፑ ይመለሳል ወይ ማለት ነው። ይሄ ሊመለስ አይችልም። ምክንያቱም እዚህ ጋር ማስተዋል ያለባችሁ ነገር ምንድነው? ኢላስቲክ ሊሚት ይባላል። ኢላስቲክሲቲ ሊሚት ይባላል። ይሄ ኢላስቲክ ሊሚቱ ማለት ምን ማለት ነው? ሊሚት ሚንስ ገደብ ማለት ነው። ተለጥጦ ሲያበቃ ስንለቀው ሊመለስበት የሚችል ገደብ ማለት ነው። ያን ገደብ ካለፈ ኢላስቲክሲቲ ባህሪውን ይቀይራል እና ወደ ፕላስቲክሲቲ ይቀይራል ማለት መመለስ አይችልም ማለት። ስለዚህ ሊሚቱን ገደቡን ካለፈ ሊመለስ አይችልም ማለት። ስለዚህ አፕላይ የምናደርገው ፎርስ ይወስነዋል ማለት ነው። ኦኬ when you see the activity 3.2 the ball and the racket in the figure are below exert an equal force in opposite direction on each other. Are these two material elastic or plastic? Look at the figure. ፊገሩ እንደምትመለከቱት ማለት ነው። this figures እቺ ፊገር ማለት ነው። ራኬት አለ። ቴንስ የምታውቁ ከሆነ ቴንስ የምትጫወቱ ልጆች ራኬት አለ። የቴንሱ ይሄ የጠረጴዛ ላይ ጠረጴዛን የሚመስል ቴንስ ያለው ራኬቷ ከጣውላ ነገር የተሰራች ናት። እሱን ሳይሆን የሜዳ ላይ ያለው ይሄ ውድድር ላይ የሚጠቀሙት ምናምን አለ። እሱ ራኬቱ የተሰራው መምቻው የተሰራው ጭኝቷ ማለት የተሰራችው መረብ አለ። መረብ ናቸው። የተወሳሰቡ መረቦች ናቸው። ስለዚህ ጭኝቷ ራኬት ትባላለች። ጭኝቷ ደግሞ ቦሏ ናት፣ ኳሷ። ዜን እቺ ኳሷ መጣ ስታርፍ እኩል የሆነ ፎርስ ብታሳርፍበት ማለት ሚንስ በትንሹ ነው ማለት የምትመታት። በትንሹ ኳሷን ብትመታት ማለት ነው በመረቡ ወይም በራኬቱ ብንመታው ምን አይነት ባህሪ ይኖራቸዋል? ኢላስቲክ ኦር ፕላስቲክ? ኢት ኢዝ ኢላስቲክ ነው ያላቸው ማለት። ምክንያቱም በትንሹ ከመታናቸው በትንሹ ኳሱን ከመታ ነው ወይም ቦሉን ከመታ ነው ቢታጠፍ እንኳን የመመለስ አቅም ይኖረዋል ማለት ነው። ስለዚህ ፓወር የለውም ማለት። ነገር ግን ለተደጋጋሚ ጊዜ ከተጫወትንበት ይህን መረቡ ሊረግብ ይችላል። that means ኢላስቲክሲቲ ወይም የመመለስ ባህሪውን ወደ ኦሪጂናል ሼፕ የመመለስ ባህሪውን ገደቡን ያልፋል ማለት ነው። ኳሷ በተመሳሳይ ማለት ነው። when you come to the summary ወደ ሳመሪ በምንመጣበት ጊዜ external force applied on an object cause deformation ለኦብጀክቱ ዲፎርሜሽን ማለት ነው። ለኦብጀክቱ ለውጥ ሸፑ ወይም ሳይዙ ለውጥ እንዲያመጣ ኤክስተርናል ፎርስ ኮዝ ይሆናል ወይም ምክንያት ይሆናል። an object or material is elastic and an object elastic ልንለው እንችል ዘንድ if come back to original shape and size ወደ ኦሪጂናል ሼፑና ሳይዙ መመለስ አለበት ወደ መጀመሪያው ማለት ነው። when መቼ ነው የሚመለሰው? the external force is removed external force removed ሲወገድ ማለት ነው። based on the nature of the material በማቴሪያል ኔቸራቸው ወይም በስሪታቸው ተፈጥሯቸው and the magnitudes of the force applied እኛ applied በምናደርግበት ፎርስ ኤክስተርናል ፎርስ applied በምናደርግበት ምክንያት ማቴሪያሎች ኢላስቲክ ኦር ፕላስቲክ ብለን ልንናገር እንችላለን ማለት ነው። this is a summary. when you use the review equation number 1 ሚላል define elasticity of solid elasticity of solidን ዲፋይን አድርጎ ነው። what is elasticity of a material ማለት ነው። የማቴሪያል elasticity of material ማለት ምን ማለት ነው? an elasticity of material or solid is it can regain its original shape and size when we removed the external force cause of deformation ለመለወጡ ሼፑ ለመቀየሩ ምክንያት የሆነውን ፎርስ እናነሳለን ወደ ኦሪጂናል ሼፑ ወይም ደግሞ ሳይዙ መመለስ የሚችል እቃ ምን ይባላል? ኢላስቲሲቲ ፕሮፐርቲ አለው እንላለን። this is the definition. question number 2 list some plastic material in your locality ፕላስቲክ ማቴሪያሎችን በአካባቢያችሁ ካሉ ዘርዝሩ። ፕላስቲክ ማለት
ፎርስ አፕላይ ካደረግንበት በኋላ ያን ፎርስ ስናነሳው ወደ መጀመሪያ ሸፓቸው መመለስ የማይችሉ ማለት ነው። ለምሳሌ ቅድም እንደጠቀስነው ወረቀት፣ ልብስ፣ ብላክቦርድ፣ ለምሳሌ ቅድም ኔል፣ ሚስማር እነሱ መዘርዘር ይቻላል። Question number 3 is the diving board shown in the figure 3.4 elastic or plastic? diving force ማለት diving board elasticity ነው ወይስ plasticity? ይሄ this is the diving board diving board ማለት ፈረንጆች ወይም ደግሞ ትልልቅ ከተሞች ላይ መዋኛ ገንዳዎች ላይ ዘለው ለመግባት የሚጠቅም ቦርድ የሚመስል ነገር ነው ማለት ነው። እሱ ይሄ ዲቫይንግ ቦርድ። ስለዚህ አይታችሁት ከሆነ አንዳንድ ቪዲዮ ላይ አይታችሁ ከሆነ ንጥር ብሎ የሚያስገባ ማለት። ስለዚህ ንጥር የሚል ከሆነ ስፕሪንግ ላይክ ነው ያለው ማለት ነው። የመጀመሪያውን ሼፕ ይዞ ይመለሳል ማለት ነው። ልምጥ ብሎ አይቀርም ማለት ነው። ስለዚህ ወደ ንጥር ብሎ ወደ ላይ ተመልሶ ይሄዳል ማለት ነው። እዚህ ኢላስቲክ ፕሮፐርቲ ያለው ብለን እናገራለን ማለት ነው። ኢላስቲክ ፕሮፐርቲ። እሺ come to the question number 4 question number 4 ላይ ስንመጣ ምን ይላል? which statement is true about the directions of force exerted on the diving board shown in the figure 3.4? it is, for example, A, force A is down and force at B is up. B, force at A is up and force at B is down. then A እና B እንጠየቀን ማለት ነው። ይህ ሰውዬ ወደ ወንዙ ለመግባት ወይም ወደ መዋኛ ገንዳ ለመግባት ወደ ታች ልምጥ ሲያደርገው ሰውዬው ወደ ላይ ፍንጥር ይልና ወንዙ ውስጥ ይገባል ወይም መዋኛው ገንዳ ውስጥ ይገባል። ስለዚህ ሰውዬው ወደ ታች በሚጫንበት ጊዜ እዚህ ጋር ያለው ፎርስ ኢግኖር ነው የሚያደርገው፣ ይቃወመዋል። ይሄ ወደ ታች ልምጥ ሲል ይሄ ወደ ታች ልምጥ የሚለው እዚህ ጋር ስላግደው ነው አይደል? አግዶ ስለያዘው ነው። የት ጋር ቢ ላይ አግዶ ስለያዘው ነው። ኢግኖር አድርጎ ስለያዘው ስላግዶ ስለያዘው ነው። ስለዚህ አግዶ ስለያዘው ይሄ ፎርስ አፕላይ ወደ ያደረገው ወደ ላይ ነው ማለት ነው። ወደ ታች አፕላይ ቢያደርግማ ወደ ታች ዝም ዝፍቅ ነው የሚለው ማለት ነው። ወርድ ነው የሚለው። ስለዚህ አግዶ ስለያዘው ቢ አፕዋርድ ፎርስ ነው ማለት ይጠቀም። ኤ ላይ ግን ይሄ ሰውዬ ወርታች ይሄንን ወርታች በሚስብበት ጊዜ ወይም ወርታች ዝቅ በሚያደርግበት ጊዜ እዚች አካባቢ ምንድነው የሚፈጠረው? እዚች አካባቢ ያለችው ቦርዷ ወደ ላይ ከፍ ነው የምትለው ቦርዷ። ልምጥ ሲያደርግ አሁን ጠረጴዛ ላይ ልምጥ የሚል ማስመር ይዛችሁ ቼክ ማድረግ ትችላላችሁ። ስለዚህ ችኝቱን ጫን ሲላት እዚች ጋር ያለችው ከፍ ነው የምትለው። ከዚች ከቢው ወደዚህ ወስከ ድረስ ያለችው ማለት ችኝቷ ከፍ የማድረግ የመነሳት ባህሪ አለ። ከፍ የምትለው ምንድነው? ይችኝቷ ወደ ታች ስለምትሰባት ነው። ዳውንዋርድ ፎርስ የምትጠቀመው። ስለዚህ አንሰራችን ምን ይሆናል ማለት ነው? it is አሁን እንዳልነው ቢ አፕላይድ የሚያደርገው ምን አይነት ፎርስ ነው ብለናል? it is upward force አፕላይድ ያደረጋል። ኤ ግን ዳውንዋርድ የሚል እንፈልጋለን ማለት ነው መልሳችን። then A is force at A is down, yes right, and force at B is up, that's right. The answer will be A ይሆናል ማለት ነው። then any question and any doubt ካላችሁ የተለያየ ጥያቄ ካላችሁ የተለያየ አስተያየት ካላችሁ እንቀበላለን። ወይም ደግሞ የ10ኛ ክፍል ይሄኛውን ፖርሽን ብትሰራልን፣ ይሄኛውን ፖርሽን ብታይልን፣ ይሄኛውን ፖርሽን ብታስተምረን ካላችሁ እሱን አስተያየት እቀበላለሁ። የ9ኛ ክፍልም ከፈለጋችሁ አስተምራችኋለሁ ወይም ደግሞ ይታይልን ይሄኛውን ፖርሽን 9ኛ ክፍል ተማሪዎችም ይሄኛውን ፖርሽን እንማማር የምትሉ ካላችሁ እሱን እናያለን። ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። አመሰግናለሁ።